የግብርና ሚኒስትር ዴታ ዶክተር ፍቅሩ ረጋሳ ለኢዜአ እንደገለጹት ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች የዶሮ በሽታ ተከስቷል። በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎችን ሙሉ በሙሉ ስለሚያጠፋ ጥንቃቄ ያሻል ብለዋል። በሽታው ከተከሰተ ጀምሮ ወደ ሌሎች አካባቢዎች እንዳይስፋፋ በሽታውን መከላከልና መቆጣጠር የሚያስችሉ ተግባራት እየተከናወኑ መሆኑንም ገልጸዋል። የበሽታውን መንስኤና ምንነት ለማጥናትም የጥናት ቡድን ተቋቁሞ ናሙና እየተሰበሰበ መሆኑን ገልጸው ውጤቱ ሲታወቅ ለሕዝብ ይፋ ይደረጋል ብለዋል። ቢሾፍቱ አካባቢና አንዳንድ አዲስ አበባ ውስጥም የተወሰኑ ቦታዎች ላይ በስፋት የዶሮ ሞት የሚያስከትል በሽታ ተከስቷል። እንግዲህ የበሽታውን ባህሪ እያጠናን ነበር። በአብዛኛው በባንድ ባሉበት እርባታ እንትን ውስጥ ብዙ የመግደል አዝማሚያ ያለው በንክኪ የሚተላለፍ ዶሮ ከታመመበት እርባታ ወደ ሌላ እርባታ ቦታ ሲሄድ የመተላለፍ ባህሪ ያለውን ከሰተባቸው ቦታዎች ላይ ሙሉ በሙሉ እስከ መግደል ድረስ ነው የሚሄደው። የሚተርፉ ዶሮዎች ብዙም የሉም። አደገኛ አይነት ነገር ስለሆነ መክታቱ ላይ ነው በትልቅ ትኩረት አድርገን እየሰራን ያለ ነው። በሚኒስቴሩ የተቋቋመው ግብረ ኃይል በሽታው በተከሰተባቸው አካባቢዎች ብቻ ተወስኖ እንዲቀር እየተሰራ መሆኑን ተናግረዋል። በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከልም ዶሮ አርቢዎች ለተሻሻሉ የዶሮ ዝርያዎች እርባታ ከውጭ የሚገባውን የበሽታው መንስኤ እስኪጣራ ድረስ የለማ እንቁላል ዝውውር መታገዱን ገልጸዋል። የለማ እንቁላል ሲባል ለዶሮ እርባታ ከውጭ የሚገባ እንጂ ለሰው ምግብ ፍጆታ የሚውል እንዳልሆነ ገልጸዋል። የተከሰተው በሽታ በቅጡ መቆጣጠርና መከላከል ካልተቻለ በሀገር የዶሮ ሀብት ላይ ከፍተኛ ጉዳት የሚያስከትል በመሆኑ ዶሮ አርቢዎችና ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርጉም አሳስበዋል። በዚህም በሽታውን የመከላከልና የመቆጣጠር እንዲሁም የግንዛቤ ፈጠራ ስራ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ገልጸው አሁን ላይ ስርጭቱና የሞት መጠኑ መቀነሱን ተናግረዋል። የታመሙ ዶሮዎችን ወደ ገበያ የማውጣት አዝማሚያዎችን በግብረ ኃይሉ በተሰራ የግንዛቤ ማስጨበጥ ስራ መሻሻሎች እንዳሉ ገልጸው አሁንም የበሽታው ምንነት እስከሚታወቅ ጥንቃቄ እንዲደረግ መክረዋል። ግብረ ኃይል ተሰማርቶ የግንዛቤ ማስጨበጥ የጥንቃቄ ስራ ባይሰራ ኖሮ ከዚህ የበለጠም ጉዳት ያደርስ ነበረ። ሶ ትሬንዱ አሁን ኦልሞስት ቀንሷል። በቀን አንድና ሁለት ቦታ ላይ ብቻ ነው እያየን ያለ ነው። ግን ትንሽ ተደብቆ የሚጣሉ የሞቱ ዶሮዎችም ስላሉ ያ ደግሞ በጣም አደገኛ ሁኔታ ነው። ያንን ማጽራት ነው ያለብን። አሁን በአጠቃላይ ግን ያለው ትሬንድ ስርጭቱም የለም ሌሎች ክልሎች ጋር እስካሁን ባለን ሪፖርት። እዚህም ደግሞ ያለው ከእርባታ ወደ እርባታ የመተላለፉና የመግደሉ እድልም በጣም ቀንሷል ከነበረው ባለፈው ሳምንት ማለት ነው። ለዛ ተስፋ የሚሰጥ ትሬንድ ነው ያለው። በሽታው ባልተከሰተባቸው ቦታዎች ሌሎች ዶሮዎችን ባለማስገባትና የራሳቸውንም ሆነ የሌሎች ዶሮዎችን ባለማዛወር ጥንቃቄ ማድረግ ይገባል ብለዋል። በዚህም በሽታው የተከሰተባቸው አርቢዎች ወደ ገበያ ባለማውጣትና የሞቱ ዶሮዎችንም በመቅበር እንዲሁም በሽታው የተከሰተባቸውን የእርባታ ጣቢያዎች ኬሚካል መርጨት እንደሚገባ ገልጸዋል። ህብረተሰቡን ከስጋት እና ሌሎችን አርቢዎች ከጉዳት እንዲሁም አካባቢን ከብክለት ለመታደግ የጋራ ትብብር ያስፈልጋል ብለዋል። ግብረ ኃይሉ የወጣው እየሰራ ያለው እነኚህ የዶሮ አርቢ ሰዎችን ተገቢውን ባዮሴኪሪቲ እንዲያደርጉ ጥንቃቄ፣ ወደ እነሱ እርባታ ከውጭ ሌላ ዶሮ እንዳይገባባቸው፣ የእነሱም ደግሞ ሰውም ሲገባ ሲወጣ ቢኮዝ በልብስም በምንም በምንም ሊገባ ስለሚችል በሰውም ጋር ሊገባ ስለሚችል አስፈላጊውን ቁጥጥር እንዲያደርጉ፣ ሁለተኛ ደግሞ የሞቱ ዶሮዎችን በድብቅም ሆነ በምን ሰዎች እየጣሉ ስለሆነ ያንን ደግሞ ሰብስቦ የማስቀበር ስራ ነው እየተሰራ ያለው። አቃቂ አካባቢም እየተቀበረ ነው። ቢሾፍቱ በስፋት ይሄ ሞት የተከሰተባቸው ቦታዎችም እያስቀበርን ነው ያለ ነው። እነዛን ነገር ነው አንድ መስራት ያለብን። ሁለተኛ ይሄ የተጣል ሙሉ በሙሉ ያለቀባቸው የእርባታ ቦታዎች ደግሞ በኬሚካል መርጨት አለባቸው። በሽታው በሰው ጤና ላይ ያደረሰው ጉዳት እስካሁን ባይኖርም ህብረተሰቡም በዶሮና የዶሮ ውጤቶች አጠቃቀም ላይ ጥንቃቄ አስፈላጊ እንደሆነ ገልጸዋል። ሚኒስቴሩ በጉዳዩ ላይ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በጋራ እየሰራ መሆኑን ተናግረዋል።
በሽታው ስካውን በሰዎች ላይ ያደረሰው ጉዳት ባይኖርም ሚኒስቴሩ ስራ ከመጀመሩ በፊት የተንቀሳቀሱ ዶሮዎች ስለሚኖርም ለጊዜው የዶሮ እንቅስቃሴ መገደብ የተሻለ አማራጭ እንደሆነ ገልጸዋል። በየዕለቱ ያለውን ሁኔታና የጊዜ ገደቡ የሚነሳበትን ወቅት ለመወሰን የሚያጣራ ኮሚቴ መዋቀሩንም ተናግረዋል። በዶሮዎች ላይ የህመም ምልክት ካጋጠመ ዶሮና የዶሮ ውጤቶችን ለገበያ ባለማቅረብ ሊደርስ የሚችል የጉዳት መጠንን ለመቀነስ ማህበረሰቡ ቀና ትብብር እንዲያደርግም ጠይቀዋል። አርቢዎችም ይህንን ነገር በመገንዘብ ጥንቃቄዎችን እያደረጉ ነው። ግን ሙሉ በሙሉ ይህንን ነገር ተከታትለን የሞቱትንም ዶሮዎችንም ቀብረን እስክናጠፋ ድረስ አሁንም ጥንቃቄ ማድረግ ነው ያለበት። እንግዲህ ጤነኛውንና በሽተኛ ሆኖ የታረዱትንም ለጊዜው መለየቱ ስለሚቸግረን እኛ ሙቭመንት ሪስትሪክሽንም ያደረግነው ለዛ ነው እና ለጊዜው ሆልድ ብናደረግ ጥሩ ነው። እስካሁን ላይ ምንም አይነት በሰው የመጣ ስጋት አላየንም። ምንም አይነት ሪፖርትም አልደረሰንም። ምናልባት እንግዲህ ተከታትለን ችግር የሚኖረው ከሆነ ደግሞ የምናሳወቅ ይሆናል። ዞሮ ዞሮ ግን የዶሮ መንቀሳቀስ ለበሽታው በሀገር ውስጥ መሰራጨት ትልቅ ሚና ስላለው ለጊዜው ይህንን ነገር መገደብ አማራጭ የሌለው አካሄድ ነው።